ሰላም ውድ የቴክ ኢትዮጵያ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሁላችሁንም ሰላም ብያለሁ። ዛሬ በጣም አሪፍ የሆነ አፕሊኬሽን ነው ማስተዋወቃችሁ ጓደኞቼ። ኮድ በመጠቀም ብቻ እንዴት ፋይሎቻችንን መደበቅ እንደምንችል እንደዛ ማድረግ የሚያስችለንን ምርጥ የሆነ አፕሊኬሽን ነው ማሳያችሁ። በቅድሚያ ግን ወደዛ ከመሄዳችን በፊት ለዚህ ዩቲዩብ ቻናል አዲስ ሆናችሁ ካላችሁ ሰብስክራይብ በማድረግ የደወል ምልክቱን በመጫን የዚህ ቤተሰብ መሆን ትችላላችሁ። አፕሊኬሽኑ ይሄ እዚህ ጋር የምታዩት እዚህ ዲያሎግ የሚለው ነው። እንከፍተዋለን። ስንከፍተው በእንደዚህ አይነት መልኩ ይመጣል። እናሳልፈዋለን። ያንሸራተትን ወደ ጎን እናደርገዋለን። መጨረሻ ላይ ግራንት ፐርሚሽን የምትለዋን እንነካታለን። አሎ እንለዋለን 5 ጊዜ። ከዛ ራይቷን እንነካታለን። ከዛ ሴኩሪቲ ኢኩዌሽን ይጠይቀናል። የምትፈልጉትን አሁን እኔ ለምሳሌ what is your favorite movie የሚለውን አረኩት። የኔ ፌቨራይት ሙቪን ጽፋለሁ። my favorite movie አሁን ለምሳሌ ፕሪዝን ብሬክ እለዋለሁ። የኔ ፌቨራይት ሙቪ ፕሪዝን ብሬክ። ከዛ ሴቭ እለዋለሁ ማለት ነው። ይሄን ጽፌ ስጨርስ ከዛ ኢንስትራክሽን ይላል። ኦኬ እንለዋለን። እናም ከላይ ክሬት ኤ 4 ዲጂት ፓስኮድ ይላል። አሁን እዚህ ጋር የምንጽፈው ፓስኮድ ነው ማለት ጽፈን መደወያ ምልክቷን እንጫናለን። አሁን ለምሳሌ እኔ 45 ብዬ መደወያውን ተጫንኩኝ። እንደዚህ ሂንት ምናምን ብሎ ያመጣልና ድጋሚ ኮንፊርም ፓስኮድ ይላል። 45 ብዬ መደወያ ምልክቱን ማለት ነው ጫነው። በቃ ፋይል መደበቅ ዲያለር ቫልት የሚለውን ይከፍትልናል ማለት ነው። እዚህ ውስጥ የፈለግነውን ኢሜጅ፣ ቪዲዮ፣ አውዲዮ ፋይል እና ኮንታክቶችን መደበቅ እንችላለን። ያው ድጋሚ እንወጣና አሁን ለምሳሌ አፑ በጣም እንዲህ ፌክ ነገር ፋይል ከመደበቁ በተጨማሪ ሌሎች ነገሮችን የሚያል። አሁን ለምሳሌ ሂሳብ ብጠይቅ ይሰራል። በትክክል ያሳየኛል ያለኝ ቀሪ ሂሳብ። አሁን 0 ብር ከ7 ሳንቲም አለኝ። 45 ብዬ ቅድሙን ድብቁን እንትን እንከፍተዋለን ማለት ነው። እዛው ለምሳሌ አንድ ኢሜጅ መደበቅ ፈለኩኝ። ኢሜጅ መደበቅ ስፈልግ የፕላስ ምልክቷን ነካና ኢሜጅ መርጣለሁ ማለት ነው። ለምሳሌ አንድ ኢሜጅ መርጣለሁ ማለት ነው። ከዛ ደህና እንለዋለን። ከመረጥን በኋላ በቃ ኢሜጁ እዚህ ውስጥ ይደበቅልናል ማለት ነው። እንደዚህ አይነት መልኩ ኢሜጆችን መደበቅ እንችላለን። ሌሎችንም ኮንታክት አሁን ለምሳሌ ፕላስ ምርምር ምልክቷን ነካና አሁን አንድ ኮንታክት አሁን ደብቆልኛል። ሰው እንዳያይብኝ የምፈልገውን ኮንታክት ሃይድ ማድረግ እችላለሁ ማለት ነው። ስንፈልግ ደግሞ ስንቀር እንዲህ አንሃይድ ማድረግ እንችላለን እና በጣም አሪፍ የሆነ አፕሊኬሽን ነው ጓደኞቼ፣ ትወዱታላችሁ ብዬ አስባለሁ። ይሄን አፕ የምታገኙት እኔ ቴሌግራም ቻናል ላይ አፕሊኬሽኑን እለቅላችኋለሁ። እዛ ላይ ገብታችሁ ዳውንሎድ ማድረግ ትችላላችሁ እና ሴቲንግ ውስጥ ገብታችሁ በጣም ብዙ ፊቸሮች ያሉት እናንተ ራሳችሁ ሞክሯቸው እንዳለ። ለምሳሌ ሴኩሪቲ ኢኩዌሽን መቀየር ትችላላችሁ። ፌክ ፒን የሚል አለ፣ ሃይድ አፕ አይከን የሚል አለ፣ ብሬኪን አለርትስ የሚል አለ። የተለያዩ ነገሮች ስላሉት እሱን ገብታችሁ ራሳችሁ እንደፈለጋችሁ ሞዲፋይ ማድረግ ትችላላችሁ ማለት ነው። እና አፕሊኬሽኑ ለዛሬ ይዤላችሁ የቀረብኩት አፕ ይሄንን ይመስላል። እና ቪዲዮ ከተመቻችሁ ላይክ አድርጉ፣ ሰብስክራይብ ማድረግ እንዳትረሱ። ሰብስክራይብ በማድረግ የደወል ምልክቷን በመጫን ኦል የምትለዋን መንካታችሁ እንዳትረሱ። በቀጣይ ጊዜ በሌላ ቪዲዮ እስከምንገናኝ ድረስ ቻው።